ጁስ መጠጣት ተከለከለ። አዎ ጁስ መጠጣት ተከልክሏል። ለነገሩ ኢትዮጵያ ውስጥ ጁስ ይያሉ የሚሸጡት በሙሉ ጁስም አይደለም። በቅርቡ በኢትዮጵያ የታሸገ ጁስ ለማምረት ፍቃድ የተሰጠው አምራች ድርጅት አለመኖሩ ተነግሮ ነበር። በዓለም አቀፍ ደረጃ አንድ የታሸገ መጠጥ ጁስ ለመባል 30% የተፈጥሮ የአትክልት ይዘት መያዝ እንዳለበት እንደሚደነገግ የኢትዮጵያ ምግብና መድኃኒት ባለስልጣን መረጃ ያሳያል። በዚህ መሰረት ለሀገር ውስጥ አምራቾች ፍቃድ እየተሰጠ ያለው ከ30% በታችና ከ15% በላይ የአትክልት ጣዕም ይዘት ላላቸው የታሸጉ የለስላሳ መጠጦች ለሚያመርቱ አምራቾች መሆኑን የባለስልጣኑ የምግብ ደህንነት ቁጥጥር ዳይሬክተሮት ዳይሬክተር አቶ በትረጌታውን ተናግረዋል። ሀገር ውስጥ ያሉ አምራቾች የለስላሳ መጠጥ ፍቃድ ያላቸው ሲሆን ጁስ የሚያመርትና ፍቃድ የተሰጠው ምንም አይነት የሀገር ውስጥ አምራች አለመኖሩን አክለዋል። በገበያ ላይ ጁስ ነው ያሉ ነጋዴዎች ያቀርቡ እንጂ በኢትዮጵያ ውስጥ 99% የሚሆኑት የሚሸጡት የታሸጉ መጠጦች በለስላሳ መጠጥ ፍቃድ ተሰጧቸው ለገበያ የወጡ እንጂ የጁስ ፍቃድ ያልተሰጣቸው መሆኑን ገልጸዋል። በኢትዮጵያ በለስላሳ ዘርፍ 30 የሚሆኑ አምራቾች ብቻ መኖራቸውንም አክለዋል። በዚህም በጁስ ስም እየተሸጡ ያሉት የተለያዩ የፍራፍሬ ጣዕም ያላቸው ጣፋጭ መጠጦች ናቸው ማለት ነው። በተጨማሪም ከውጭ የሚገቡ የጁስነት ባህሪ ያላቸው ምርቶች ያሉ ቢሆንም ህብረተሰቡ ግን ጁስ ብሎ እነዚህን ምርቶች ሲገዛ ማሸጊያው ላይ ምን ያህል የአትክልት ጣዕም ይዘት አለ የሚለውን በማጣራት መግዛት ያለበት ሲሆን፣ ነገር ግን ጁስ ተብለው ከ30% በታች ይዘት ካላቸው ጥቆማ ቢሰጥ እርምጃ እንወስዳለን ሲሉ አቶ በትረ ጨምረው ተናግረዋል። አሁን ደግሞ ካሉትም አነስተኛ የጁስ ፋብሪካዎች 14 ፋብሪካዎች በጊዜያዊነት ስራ እንዲያቆሙ መደረጉ ታውቋል። የምርት ሂደታቸው ላይ የተለያየ ችግር የተገኘባቸው 14 የጁስ ፋብሪካዎች በጊዜያዊነት መታገዳቸውን የኢትዮጵያ ምግብና መድኃኒት ባለስልጣን ነው ያስታወቀው። የኢትዮጵያ ምግብና መድኃኒት ባለስልጣን ምክትል ዋና ዳይሬክተር አቶ ነጋሽ ስሜ የምርት ሂደታቸው ፍተሻ ከተደረገባቸው ከ15 በላይ የጁስ ማምረቻ ፋብሪካዎች መካከል 14ቱ የተለያየ አይነት የጥራት ጉድለት ስለተገኘባቸው ምርት አቁመው ችግራቸውን እንዲያስተካክሉ እየተደረገ ይገኛል ብለዋል። የምርት ጥራት ጉድለት የተገኘባቸው ፋብሪካዎች በማምረቻ ቦታ አካባቢ ጽዳት ያለመጠበቅ፣ የአመራረት ጥራት ጉድለት፣ ለምርት ሂደት የተመደቡ ባለሙያዎች እውቀት ማነስ፣ የፍሳሽ አወጋገድ ጉድለትና ተያያዥ ችግሮች እንዳለባቸው ተረጋግጧልም ብለዋል። ፋብሪካዎቹንና ያደረሱትን ጉዳት በተመለከተ ግን ምንም ነገር አላሉም። ፋብሪካዎቹ ችግሮቻቸውን እስኪያስተካክሉ ድረስ ምርት እንዲያቆሙ ብቻ ሳይሆን ቀድሞ ያመረቷቸውና በተለያዩ አካባቢዎች የሚገኙ የጁስ ምርቶች ከገበያ እንዲሰበሰቡ ተደርጓል ሲሉም ተናግረዋል። ምርታቸው ከገበያ በመሰብሰቡና በህብረተሰቡ ላይ ጉዳት እንደማያደርሱ በመረጋገጡ ችግራቸውን እስኪያስተካክሉ ድረስ የፋብሪካዎቹን ስም መጥቀስ አስፈላጊ ያለመሆኑን ምክትል ዋና ዳይሬክተሩ ገልጸዋል። ከጥሬ ዕቃ አቅርቦት ችግር እስከ ምርት ማከፋፈል ድረስ ያለውን ሂደት በመፈተሽ ያሉባቸው ችግሮች እንዲስተካከሉ መመሪያ የተሰጣቸው ፋብሪካዎች አብዛኛዎቹ የማስተካከያ እርምጃዎችን እየወሰዱ መሆኑንም ነው አቶ ነጋሽ የጠቆሙት። ምክትል ዳይሬክተሩ እንዳስታወቁት የጁስ ማምረቻ ፋብሪካዎቹ የቀረቡባቸው የጥራት ችግሮችን ማስተካከላቸው ሲረጋገጥ ወደ ምርት እንዲገቡ ይደረጋል። ባለስልጣኑ ከጁስ ምርት ባለፈ በተለያዩ 11 ምርቶች ላይ አስፈላጊውን የላብራቶሪ ምርመራ በማድረግ የጥራት ቁጥጥር ማድረጉን አመላክተዋል። የኢትዮጵያ ደረጃዎች ኢንስቲትዩት ምክትል ዳይሬክተር አቶ ቦንሳ ባይሳ በበኩላቸው ደህንነታቸው ያልተጠበቁ ምርቶች የዜጎች ጤና ላይ የሚያስከትሉትን ጉዳት በመረዳት የሚመለከታቸው አካላት ሁሉ ቁጥጥር ሊያደርጉ ይገባል ብለዋል። ጥራትና ደረጃውን ያልጠበቀ ምግብ ማምረትም ሆነ ማዘጋጀት በሀገር ኢኮኖሚ ላይ የሚያደርሰው ኪሳራ ከፍተኛ በመሆኑ ችግሩን ለመከላከል ከምርት ግብዓት እስከ ማከፋፈያዎች ያለው ሂደት ደረጃውን የጠበቀ እንዲሆን ማድረግ እንደሚገባም ገልጸዋል። ምግብ ጥራትና ደህንነቱ በተጠበቀ ሁኔታ መመረት፣ ማከማቸትና ማጓጓዝ እንዳለበት ጠቁመው ምግብ ለጤና ተስማሚ በሆነ መንገድ ብቻ መዘጋጀት እንዳለበት በየጊዜው ግንዛቤ መፍጠር እንደሚያስፈልግም አመላክተዋል። ኃላፊዎቹ የተበላሹት የጁስ ምርቶች ተሰብስበዋል ቢሉም ከሀገሪቱ ስፋት አንጻር ውጤታማነቱን ጥያቄ ውስጥ ያስገቡ ብዙዎች ናቸው። የምርቶቹን ስም ለማወቅ የተደረገው ተደጋጋሚ ጥረትም አልተሳካም። ስለዚህ ደግመን የምንለው የታሸገ ጁስ አትጠጡ ነው። ጁስ በቤቱ አዘጋጅተው ቢጠጡ ጤናውን ይጠብቃሉ፣ ወጪውንም ይቀንሳሉ።